ይሳካልአልጠላም ነው ለምና ድንጋን ስጭት ስትል ጆሮዋ ላይ መጥተዋል። እና ካለ ገንዘብ ማግባት አልችልም። ችግር የለውም፣ ገንዘቡን ሚስት ልጅቱን ሚስት ልጆቹን ሚስት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ወደ አወለን ሳሬቶ ቻናል ጓደኞቻችንና ተከታታዮቻችን፣ ዛሬ እንግዲህ ያው ሶስት ነን ተከስተናል። የድሮ ዳይሬክተር ሱለይማን አቶ አዲስ ባሳሶ እሺ፣ አዲሱን አብዱ አህመድ ንጀላችሁ መጥቻለሁ። እንግዲህ ዛሬ አንድ ጭውውት ይዣለሁ። ያው ሌላ ቦታ እንዳንመስላችሁ፣ ያው ተለመደው ቦታ ሹሜሲ እስር ቤት ውስጥ ነው ያለ ነው። እና እዛም ሆነን ግን እናንተን ፈታ ለማድረግ እና ራሳችንም እስኪ እኔ ማነኝ ብለን ፈትሽ እና አንዳንድ ጥያቄዎችን ጠይቃቸዋለሁ። እነሱን እንግዲህ የሚመልሱትን አብረን እናያለን። ጠይቃቸው። ያው ተትዳር አልወጣም፣ በቃ ነገር የምትፈልጉት ሁሉ እስከ መጨረሻው ተ ማለት ስላልገብ ገብታል አይደል? እንግዲህ ያው አብዱ አህመድ የገባበት ነው። እርስዎ ደግሞ አቶ ሱለይማን ያው ገና አልገቡበትም። እንግዲህ የእሱንና የእሱን አመለካከት የምናያል። እንግዲህ ብዙ አይነት ጥያቄ ነው የምጠይቃቸው። በመጀመሪያ ግን ብዙዎቻችሁ በኮሜንት እገሌ የሚባል እያላችሁ ብዙ ስም እየጠራችሁ ከአንተ ጋር ካለ አንተ ጋር አንተ ክላስ ካለ ምናምን ሹመይስ ከገባ አራት ወሩ ና ደውሎ ልናያቅ ምናምን እያላችሁ ብዙ የምጠይቁ ሰዎች አላችሁ። ያው ከኛ ጋር 100 ሰው ብቻ ነው እኛ ክላስ ያለው ማለት ነው። እንግዲህ ሹመይስ እንደምታውቁት ከ40 ሺህ ሰው በላይ ነው ያለው ሹመይስ ውስጥ። እንግዲህ እዚህ ጋር ግን አሁን እኛ ክላስ ያለው 100 ሰው ብቻ ነው። ደግሞ እዚህ መውጣትም መግባትም አንችልም እኛ ማለት ነው። ተዘግቶብን ነው ያለው ያለ ነው እና እነሱ ጋር አንገናኝም። ምክንያቱም አንዱ ከአንዱ ጋር የሚገናኝበት አይደለም። ሁልጊዜ ተዘግተን ነው መውጣት አንችልም፣ አንገናኝም። እና የምትሏቸውን ሰዎች ያው እኔ ስለማላገኛቸው ነው ዝም ምላች። ብዙ ሰዎች በኮሜንት ገሌ የሚባል ካላገናኘን ብላችኋል። ምናልባት ደግሞ አራት ወር ሆኖታል ተደወለ ምናምን ያላችኋላችሁ፣ ምናልባት ከሻፍ የማይገባበት ክላስ ሊኖር ይችላል። ትልቅ ስልክ አብዛኛውን ሰዓት አይገባም፣ ያው በድብቅ ነው። ይህንን አሁን እኛ ተደብቀን ነው የምንሰራው ማለት ነው። እና በጥፍ ዋጋ አስገብተውልን ከደብቀን ይህን እየሰራን ያለ ነው እና ከሻፍ ምናምን አይገባም እዚህ ጋር እና ለዛ ነው ይደውሉላችኋል። ስልክ በሚያገኙ ሰዓት ያው ይደውሉላችኋል። እና ወደ ቀጣዩ ጨዋታችን እንሄድ ያለን ጨዋታችን ምንድን ነው? ጥያቄ ነው የምጠይቃችሁ። መጀመሪያ ከአንተ ነው ከአንተ የምጠይቀው። አዎ እሱን የምጠይቀው ወደፊት የሚገጥመው ነው። እሱን ደግሞ የገጠመው ሊሆን ይችላል። እንግዲህ እስከ መጨረሻው አብራችሁን ቆዩ። እስከዛ ማድረግ ያለባቸው ነገር አለ። እኔ እረሳለሁ፣ እሱ እያስታወሰኝ ነው። ምንድን ነበር? መጀመሪያ ለቻናሉ አዲስ የሆናችሁ ሰብስክራይብ፣ እንዲሁም ደግሞ የምትከታተሉን ላይክ፣ ደግሞ የተመቻችሁ ሸር በማድረግ ተባበሩን። እንግዲህ ይሄ ነገር ያው ትምህርትም ይሆናል ማለት ብዙ ጥቅም ያለው ይመስለኛል እና እሱንም ጠይቃችኋለሁ። እስኪ መልሱን ከእነሱ እንሰማለን ማለት ነው። እና አሁን ወደ ጥያቄው ልግባ። ከአንተ ልጀምር ወይስ ከአንተ ከሱ አሁን ጥያቄውን ከአንተ ልጀምር ነው። እሺ እንግዲህ እና ምናልባት ላይገጥምም ይችላል፣ ግን ሊገጥምም ይችላል። እና አሁን የሆነች በጣም የምትወዳት እና በጣም የምትወድ ፍቅረኛ አለች እንበል እና እሷን ፍቅራችሁን ወደ ትዳር መቀየር ፈለጋችሁ ጋባት ፈለጋችሁ እና ግን ልትጋቡ ፈልጋችሁ ሁሉም ነገር እናንተ ጨርሳችሁ ቤተሰብ ይች ልጅ አታገባም፣ ታገባህ ደግሞ ልጃችን አይደለንም ብለው ቢሉ ምን ትላለህ? ማለት ታገባታለህ ወይስ ልጅ ትተዋለህ ወይስ ቤተሰብ? እሷ ቤተሰቦች በላይ የአንተ ቤተሰቦች ያንን ቀጣይ እንመጣበታለን። ጥያቄ ወይ ቤተሰቦች እምቢ ቢሉ ማለት ነው ባሚ እና ዳኒ ቅርታ እንግዲህ እኔ ልይቱ ከማግባት ወደኋላ አለ። እሺ የአንተ ቤተሰቦች
ሽምባይሉ ወይኔ ምለ ተማግባት ወደ ኋላ አትለም። ይቅርታ ጠይቃለሁ ላጋጠመኝም ስለሚችል እሺ፣ በቃ ይቅርታ ጠይቃል። እሺ፣ የእሷስ ቤተሰቡ የሚሆኑ እምቢ ያሉት ምን ታደርጋለህ? ማለት አባቷ ካልሰጠህ አንተ ምን ታደርጋለህ? እሷ ደግሞ ወይ ጥለፈኝ ወይ ዘይ ይጠፋ ብትልም ምን ታደርጋለህ? እሱ ያው እንግዲህ ፍቅራችን ዋናው ነገር ጮክ በል እስኪ፣ አይሰሙም ለተመልካቾች። ጉንፋን ይዞኛል ብዙ መጮ አልችልም። እሱን ደግሞ አንተ ለሽር ያደረክልኝ ምኑን ጉንፋኑ እንዴት ነው ሸባ አንተን ያስተላለ ማለሽ? እኔንም መጀመሪያ ከሌላ ሰው ነው ያመጣው እና ድምፄ ላይ ሰማ ይችላል። እንግዲህ የሰው ቤተሰቦች እምቢ ካሉ ማደርገው የልጅቱ እንደሆነ ጠይቀው። ልጅቱን ጠይቃለህ? ፈቃደኛ ከሆነች እኔ ይዘጠፋለህ ያው ይሮመት ካሳ ቤተሰቦቿም ታሳምን ከሆነ ያው ጊዜ ሰጠታለሁ። የማይቻል ከሆነ ግን እኔ መሆን የምፈልገው ልጅቱን ይዞ መጥፋት አብሮ መሆን ነው። አብሮ ሞክራለሁ። ያው እንግዲህ ቤተሰቦች ደግሞ በዛን ታይም ላይ ሊፈቅዱ ይችላሉ እዛ ስጠፋ። ስለዚህ የእሷን ቤተሰቡ እንዲብሎ የአንተን ቤተሰቡ እንዲብሎ ልጅቱን ወደኋላ የሚያደርግ ነገር የለ። ዋናው ፍቅሩ ነው። ያው እንግዲህ ፍቅር ማለት ሀያል ነገር ነው። እንግዲህ ከመቀየር ወደኋላ ግን አንተ ልጅ አልፈበታል። ገና መጀመሪያ ነው ቢያጋጥመኝ የምታደርገው ነው። የእሱን ሰማ ነው እንግዲህ። ይህን ጥያቄ እንግዲህ ለአብዱ አህመድ አሻግረዋለሁ። እስኪ እንግዲህ እሱ ያለፈበት ይመስለኛል እንዲያስተሳሰብ በጣም ብዙ ያለፍኩበት ነው። እኔም እሱ ደጋፊ እኔ ቤተሰቦቿም ጋር ብዬ እሷም እሷ ጋር እምነቱ ካለ እኔ ጋር እሷ ጋር ምንም ጥርጣሬ ከሌለ አድርገዋል። ልክ እሱ ያለው አድርገዋል። ብራቮ አለይክ። ስለ ቤተሰብ መጨረሻ ላይ ማለት አባቷ ካልሰጠ ፍቅራችሁ ወደ ኒካ ነው እና የፈለግከው፣ ግን አባቷ ካልፈቀደልህ ያው እሱ ውክልና ካልሰጠ ምንም ኒካ ማሰራት እና በዚህ ጉዳይ ላይ ምን ትላለህ? እሱ ልክ ነህ። ግን እኔ እሷን ከወሰድኩ በኋላ ሀረም ላይ ለመስራት የተቻለኝ ይሞክራል። ከወሰድኩ በኋላ እሱ ወስዷታል ቡድን ከዛ ፈቃደኝነቱ ሊሰጥ ስለሚችል ከወሰድኩ በኋላ የምትወደው ሰው ከሆነ ሀረም መስራት ምመት አትፈልግም። እኔ በኋላ እሱም በዛን ሰዓት ሊራራ ስለሚችል የዛን ሰዓት የምትወደውን አገኝ ከእሱም ጋር ከእሷም ጋር ተግባባችሁ ከእነሱም ጋር ተግባባ ነው። ለአንተ ያርግልህ አንታርጎላል። አንድ አይነት ነው ጥያቄያቸው። አሁን የቀጣውን ጥያቄ ለአንተ ነው የምጠይቀው ወይስ አንተ እሱንም ጠይቅ። በአንድ መንገድ ይሄዳችሁ የሆነ ግብዳ ሰው ብዬ መጥቶ በፍጥነት መጣና እህትህን ቢስማል በቦታው ላይ ምን ልታደርግ ወይም ደግሞ ምን ልትል ትችላለህ? እህትህን ቢስማል ማለት ነው። ሰውዬው ግብዳ ነው። ሰውዬው ግብዳ ነው። ያኔ አችለውም እና ፈጥኖ መቶ የበለጠ ግብዳ አለ። አዎ፣ ከአንተ የበለጠ ግብዳ ነው እንበል እና ፈጥኖ መቶ ያው እህትህን ቢስማል ምን ታደርጋለህ? ያው እንግዲህ እኔ እዛው መጠየቀው ፈልጎ ትጠይቀዋለህ ፊት ለፊት እሺ እንግዲህ ጓደኞቼ፣ ያው ሾርጣ መጥቶብን ካሜራውን አጥፍተን ያው ቀጥለን እዛው ላይ ያው ሾርጣው ሲመለስ መጥተናል እና የነበር ነው ምንድን ነው ሚስትስ ብኮን የሚለው ጥያቄ ነው። ሚስቴ ከሆነችማ እንግዲህ ምንም አይነት ጥያቄ አልጠይቅም። እሷንም እሱ ግን በመጀመሪያ እሷም ጠይቃል ምን ስለው ላታለ። ምናልባት እንግዲህ ሪሌሽንሽፕ ሊኖራቸው ይችላል። ግንኙነት አላውቅም አይታወቅም። ምንም አይደለም ካለች ያው እንግዲህ ቀጥታ ወደ እርምጃው ነው። አመድ እስከሚያደርገ ግብዳ እሷን ነው መጠየቅ ያለብህ። እሷ ጋር ነው ተብ ወይስ ከሱ ጋር? አረ እሷ ጋማ ምንም አይደለም ካለች እሷ ጋማ ማለት ነው።
እኔም አይደለም ካለ ያው የምትጋፈጠው ከሱ ጋር አላውቀውም ካለ ያው እሱ ጋር ነው እንግዲህ ንቆህ ነው እንግዲህ ግብዳ ነው ብላል ግብዳ ነው ንቆህ ነው እንግዲህ ያው እስከ ሞክ ድረስ መጋፈጥ እስከ ቻልከው ድረስ መሞከር ነው ያው እዚህ ላይ ከወጅ ባይፈራም እንደሚባል አንተ ስትሆን እዚህ ቦታ ላይ ብትሆን ተቆየው ምንስ በቃ ያኔ ተሱ የሰማው ነውና መልሱን ስለተደረገበት ነው እጂ ከይ ተስኩ ያለው ለሱ ስማት ማረጉ ነይ በሰዓቱ ይተወዛ ከባለ ምን ነገር አትችላለህ ትደናገጥም ይችላል ኦፍራም ስለሆነ ማዘብ ተሰቆን ትደናገጥ ይችላል እኔ ያ አልፊ ከምባላ ያው ይሳማ ታታየው ማለት ነው ያው ለራሲን አንግት ይደፋል ይችላል ይሳማ ከዛ በኋላ አልፎን ማለሽ ወዴ ቀጥ አረ በእናትህ እሺ ወዴ ቀጣው አሁን ግን ጥያቄውን ከሱ ነው እየጀመርኩ ያለሁት እና አሁንም ግን እሱ ጥያቄ ነው የሚሆነው እርግጠኛ ነኝ ለአንተ የሚሆን ጥያቄ ነውና ወደፊት አሁን ከዚህ ወጣ እርግጠኛ ነኝ ማግባት ፈልጋለሁ ወይም ስታውን እያወራሃት የነበረችው ወይም ደግሞ ወደፊትም ሊገጥም በገጠመኝ የሚሆን በምን የሚሆን ምናልባትም ደግሞ በኤፍ የሚሆን በሚዲያ የሚሆን ተዋውቀ ማለት ማግባት የምትፈልገው መልኳ ወይም አቋሟ ምን አይነት ሴት ነው? በሚዲያ የሚሆን በገጠመኝ የሚሆን ማለት ያንተ ፍላጎት ምን አይነት ሴት ነው? ፍቅር መጀመሪያ በአጋጣሚ ነው በሚዲያ የሚሆን ይችላል። በየትም አጋጣሚ ነው አጋጣሚነትም አለ አጋጣሚ ብቻ አይደለም ተግባብተህም አለ ከጓደኝነት ዙ ፍቅር ብቀየር አለ ብዙ አይነት ፍቅር ስላለ እና እዚህ ጋ አንተ ምን አይነት ሴት ነው ፍላጎት ማለት ማድረግ ምርጫህን ቁጭ አርገ ከራር የሚሆን ሴንቲሜትር ቁመት አይ አላልኩ እንግዲህ እሱ ሊሆን ይችላለ ከለር ከሆነ ያው ራስን አታየውም እንደ ካሜራ ጸይም አትደዱ ምናምን የሚባል ተረት አለ አደለ? ጸይም ትን ደስ ይላል። ጸይም ነው ተወደው ማለት ነው። እርሶስ? እኔ እንግዲህ ፍላጎትን ብዬ ያልኩትን እሱ ያለው ፍላጎትን ይዟል እስከ መጨረሻ ያድርግልህ እሺ አንተ ምናልባት ወልድህ ሊሆን ይችላል። ልጁ ጋር ገና አልደረስም። ገና ና ሙከየፉ ጠፋ። አሁን ላይ ሁሉም ነገር ጭር ብሏል ና እርግጠኛ ነኝ በደንብ ይሰማቸዋል። ሙከየፉ ሲጠፋ በጣም ደስ ይላል። ሙምኪን ሾርጣዎችን ይመጡ ይችላሉ። ግን የአደጋው እንትን እየጮኸ ነው እና ማለት ነው። እና በቀጣይ አሁን ወደ አንተ ነው የምንመጣው። እዚህ ሀገር ወደ እኔ ነው የምትመጣው። እሺ ጥያቄው በተለይ ወደ አንተ ደፋ የሚያደርግ ስለሆነ ነው እና እዚህ ሀገር ላይ መውለድ ብትፈልግ ነገሩ እዚህ ላይ እንኳ መውለድ አትችልም ማለት ስልና ያለው ወደ ኢትዮጵያ የምትሳፈረው ግን ኢትዮጵያ ምን ያህል ነው መውለድ የምትፈልገው? መውለድ የምፈልገው ልጅ በሬው ሳይገዛ ዳሬው ተገዛ። ገና ሳታገባ መወል ነው እየጠየቁ ነው። ግን እሱም ቢሆን ንገረኝ። ሀሳብ ነው ማለት ነው። እንግዲህ መንታመንታ ቦል ይሰያል። መንታመንታ ቦል ሲቀጥል ብዛት ካልከኝ ደግሞ መንግስት ቢፈቅድልኝ አንድ የሆነ ወይም ሰፈር ወይም ቀበሌ ብለው በስሜ ቢያዞርልኝ ያንን እንዳለ ልጅ በልጅ ምታረግ አድርጌ ኢትዮጵያ ውስጥ እዛ ሀገር ውስጥ
በጣም ከባድ ነው ማለት አባሁን ሰዓት በተለይ ዘረኝነን ማርስና አንድ አንድ ክልል ታረጋጭው ነው ያው እንግዲህ ዘው ነው ያለባችሁ አንድ አካባቢ በስም ተዋጣለ ያው ለክልል አንድ ክልል አንድ ክልል ያው ባንድ ክልል አንድ ክልል አረጋጭው ታዲያ ሁሉ ልጅ ካንዲ ሴት ነው መውለድ የምትፈልገው ወይስ መቼም አንድ አንድ ክልል መውለድ ይችላል አንድ አንድ ክልል መውለድ ሰማይ ከብዙ ናቶች ሊወጣ ነው እንግዲህ ከባድ ያቀኖ ግሪ አንድ ክልል ብላ ልጆቹንና በምን ያህል ሰው ነው መውለድ የምትፈልገው ስትወልድ ያልፈራሁን ስታገባ ትፍራ ስታገባ ትፍራ ያ ብዛት ከሆነ ካንድ ስለማይቻል ስትወልድ ጋር ስለዚህ ሶስት ወይ አራት ማግባት ትፈልጋለህ ማለት ነው። አረ አንድ ማልሳካኝ ገና ብዬት ነው። ብዬት ነው እሺ ያ ያሳካኝ ነው። ልጆቹን ወደድ ይፈልጋሉ ያሻም። እንግዲህ ፈጣሪ ጋራ አንድ 12 አንድ 12 አንተም ካንዲ ነው ካንዲ እና አሁንም በድጋሚ ይቅርታን ጠይቃለን ማጥተውብን ነበር ደሞ ሄደውልና እንግዲህ እየቆራረጥን ነው ያቀረብንላችሁ በጣም ይቅርታኛ ሞክብሎን እየቀዘቀስን ነው ያለነውና እንግዲህ 12 ላይ ነው ያቆመው እንግዲህ አብ እንግዲህ 12 ልጅ መውለድ ይፈልጋለው ብለሃልና አንተ አሁን ከ12 ምወልደው ከስንት ሴት ካንድ ካንዲት ካን 12 መንታ ነው አንደን ያው መንታ ቢቀለቀል ማልጠለው ግን አንደን ምን ይተሻል ስንቻን ሄሊር ኢኮኖሚው ጋራ ሁለት ልጅ ባንዴ እንዴት ይቆያል ነው እሺ ምን ይፈልጉ ልጅ ሰጫለ ታካ 12 ልጅ ስንት ሴትና ስንት ወንድ እንደሆነ ያለ ወይ ሴቶቹ 3 ወንዶቹ 9 ምን ነው ለጦርነት ነው እሱ አንድ ክልል አለ አንተ ደግሞ 9 ሁሉ ወንድ አለ በዚህ ወንድ ልጅ ያስፈልጋል ኢትዮጵያ ጋር ያለው ነገር ስለወንድ ልጅ አደጋው ምናምን ጋር ወንድ ልጅ ነው የሚያስፈልጋል ከናገ ጣቡ ራሱ በጣም እየበረከተ ነው በጣም ከባድ አዎ ለከና እዚህ ጋር ያስፈልጋል ወሰን እኔ ቋንታማ ክልል ብለሃል በጥቅሉ አንተ ክልል አንሰው አንድ ክልል አንሰው እንዲሆን ይችላል አራት እንግዲህ ፈየለም ወል አይመስለኝም አይ ክልል ሳይሆን የሆነ ሰፈር ነገር ማለት ክልል ማካል ከባድ ነው ሰፈሩ እኮ ነው ያው ሰፈር ማለት ያው ክልል ያሁን እኮ ኢትዮጵያ ላይ እኮ ስንት 9 ክልል ሆነ አዎ ስንት ነው 29 አይደል 9 10ኛ ማለት ነው 10ኛ እንት እኔ ክልል አላልኩም የሆነ ሰፈር ከአንድ በቃሽ አንድ ሰፈር የሆነ ሰፈር ውስጥ ያርግልህ በቃ ምኞትን ያሰፈሩ ስም ራሱ ያው እንግዲህ ያው እንደምታውቁት አራት ይፈልጋል እንግዲህ ብዙዎቻችሁ እንደውም ገብታችሁ ከታች እሱን ልጅ አጣብሰን ምናምን ያላችሁ ያው አራት ይፈልጋል እንግዲህ አንድ ሶስት ተዳምራችሁ አንዲቱን እሱ ይፈልጋል በቃ ኧረ እኔ ሰከረም ሰከረም መመለሳ ሰከረም አልጠላም ነው እሽከረም እሺ አንድም ማያዛሽ ለምን እንደምትሉኝ አልጠራችሁ አላልም እነሱ ነው ያንን እንግዲህ እነሱ ናቸው ራሳቸው ናቸው እንትነግሩ ያድማጭ እሺ ቀጣይ ጥያቄ አንድ ወንድ ልጅ ሊያገባ ሲል ማለት የሚያስፈልገው ነገር ተፍቅር ግዴታ ወንድ ልጅ መቼም ፍቅር ብቻ አይደለም ለትዳር የሚያስፈልገው አስፈላጊ ነገር ማለት ነው እና ለማግባት ሲፈልግ ምን ምን ያስፈልገዋል ወይም ደግሞ አንተ ምን ምን ያስፈልጋል ማለትም ያቺ ለገንዘብ ስለለለህ ሌላ ሰው ሊያገባት ቢል አንተ ምን ታረጋለህ ወይስ ምን ያው ለማግባት የሚያስፈልገው በመጀመሪያ ፍቅር ነው ፍቅር ነው ግን ሌላ ልጅ አንተ ገንዘብ የለህም እና ገንዘብ የለህም ተብለህ ሌላ ወንድ ልታገባስ ብሎሽ ያው እንግዲህ ገንዘብ ከሌለኝ ምን ታረጋለህ ማግባት አልችልም ገንዘብ ከሌለኝ ማስተዳደርበት ገንዘብ እስኪኖረኝ ድረስ የሆነ በቃ ራሴን ታግባና ልቀመጥ ራሴን እስኪ ራሴን እስክችል ድረስ ጊዜ ልሰጠኝ ይገባል ካልሆነ ግን ያው እሷን አግብቼ ቀጣይ የሚሆነው ምንድን ነው ስራ ፈተህ ቤት መቀመጥ ለሚሆነው ያላ ይከብዳልኝ ስለዚህ በመጀመሪያ ከትዳር በፊት ገንዘብ ቢቀድም አሪፍ ነው ገንዘብ በፊት ደግሞ ፍቅር ይቀድማል አዎ ፍቅር ይቀድማል ከዛ ትዳርም ቢሆን ችግር የለውም ገንዘብ በኋላ ሊመጣ ይችላል ለዛ መነሻ እኮ አስፈልጋል አይደለ መነሻ ግዴታ አዎ ላዚም ኦኬ እንግዲህ ያው ገንዘብ ከሌለኝ አላገባም እያለ ነው እንግዲህ አይደለ ገንዘብ ግድ ነው ያላት ከሆነም አልጠራም ይችል ለማለት ነው ዙሪያት ይችል ለማለት ነው ዙሪያት እንትን ነው አይደለም እኔ ስትበር ምንም አይደለም ብቻ ግን
ለማግባት ገንዘብ ያስፈልጋል ነው ለኔ። አው ግን ያላትም ይሁን ችግር የለውም ማለት ነው። ችግር እንትሉ ላይ አስቀምጥልሻለሁ እንግዲህ ያው ተፈታል። እና አላልኩም እንደዛ። እሺ እሺ ገንዘብ ያስፈልጋል ነው ካለ ገንዘብ ማግባት አልችልም። ኦኬ ችግር የለውም ገንዘቡን ምስት ልጅቱን ምስት ልጆቹን ምስት እሺ አብዱስ እኔ ሰውንት ብር ምናምን ያን ለማግበት ምንም ያስፈልጋው ከሌለ ጥያቄ አንተ ትልቁ ነገር ፍቅር ነው የምትወደውን ሰው ደግሞ ከሌለ ልታጠው ስለምትችል ያው ከሌለ አለማግባት ይቻላል ከሌለ ማለት አዎ ታጠዋለህ በማለት ያን ፍቅር ብቻ ኑሮ ገንዘብ ከሌለ መጀመሪያ ያን ሰው ለማጣት ትለፋለህ ፍቅር ካለ ደግሞ ገንዘብ እንደምታገኝ ትለኛ ነው ብዬ ነው የማስበው አዎ እኔም እንደዛው የማስበው እሺ የምትወዱን ሰው ላለማጣት ብዙ ነገር ታደርጋለህ። ህይወትህን መጫወት ማለት ህይወትህንም ስለምትሰጥ ገንዘብም ይመጣል ከህይወት በላይ ሆኖ ፍቅር ይቀድማል ነው ያለው። ከዛ በኋላ ገንዘቡ ይገኛል ታገኛል። እሷን ላለማጣት የማታደርገው ነገር ከየት ይመጣል? ከየት ይመጣል ለጊዜው ታገኛች። ያው እሱ እንግዲህ ፍቅር ይቀድማል። ፍቅር ይቀድማል ፍቅር ማይ ማስቀደም ያለው ግን ገንዘብ ካለለ ፍቅር ተቀደም እኮ ሷላለማጣት ብዙ ነገር ይሰራል። ወረድም ብለት ይሰራል። አግብተም እኮ ልታጣት ትችላለህ። ሷም ማስተዳደር አግብተ ላለማጣት ትለፋለህ። የምትልቀውን ስራ ይሁን ወረድ ብለህ አታጣ ትረዳህም ትችላለህ። ሷን ላለማጣት ስታደረከው ድረስ አታጣም። አይ በዛ የኔ አስተሳሰብ ነው። ለአንተ ደግሞ የተለየ ስለሚሆን እንግዲህ ያው ከልልኝ ለሚረዱ ወይም ደግሞ ሆነ አይኖርህም ልጅቶን አይኖርህም ፍቅር ብቻውን ደግሞ እንደሚረዱ ተስፋ አለ። እኔ ገንዘብ ከሌለኝ ገንዘብ ያው እኔ ፍቅርን በገንዘብ መግዛት ሳይሆን ግን ለማግባት መጀመሪያ ራስን መቻል ያስፈልጋል። ፍቅር ካለ ደግሞ ገንዘብ ፍቅር ካለ ገንዘብ ይኖራል። እሺ ወደ ቀጣይ ጥያቄ ስንገባ የሆነ ገጠመኝ ካለ አንድ ገጠመኝ ይጥልኩ ባስቀምጥ ይገጠመኝ ነው ይገጠመኝ እስካሁን ማስታወስ ነው ማለት ይኖራል። ግን በዚህ ሰዓት ያው ከውቱ አንጻር አንተ ገጠመኝ ያ እኔ ገጠመኝ ብዙ ነው ተነግሮ አይጠልም ያ ይቆይ ያ ያ ገጠመኝ ያ ይችላል ዙረን አንተ ጠየቅ ደስ ይላል። አንተ ገጠመኝ ግን ሰዓት ላለማርዘም ገጠመኝ እንዳት ከዛ አይነት ተጠብቃለሁ የሆነ በርበሪ ምናምን ማለት ነውና በርበሪ እየጠበኩ ያለ ማተረጋጋት የሆነች ቢል መታ በርበሪ ውስጥ በፍጥነት ጥልቅ አለች። ከዛ እንደም እንደም ባይሰው የለምና ድንጋን ስጨት ስትል ጆሮዋ ላይ መጣዋልና ተረጋጋ ብቻረሰው በላ ብሪግ በላ ባንድ ጊዜ ጸጥ ነው ያለችው። ያኔ አልሞተችም ራሷን ስታለ ትንሽ ተኝታለችና እንደም እንደም ዞር ሰው የለም ግን ተደብቆ የሚያይሰው አለ በሳር ማለት አረኔ ምናሽ እኔ አልመጣሁት እኔ ራሴን እያጽናናው ማለት ነው ራሴን እየዋሸው አረኔ ምን አገባኝ እኔ አልመጣሁት ያልኩ ብቻዬን ሳይ ያንኛው ዘው ብቅ ብሎ ሳየው በቃ ያገጠመኝ በጣም ያን ሙድ ይዞብኝ ያለ ራሱ ማለት ነው። ገጠመኝ ካለ እሺ ገጠመኝ ብሎ ነገር እስካሁን ገጠመኝ የለም። እዚህ ማሳውዘ ሊኖር ይችላል ግን ማሳውዘ ለማስታወስ ሞክራ እዚህ ስርቤት ላይ ሆነ እንኳን ገጠመኝ ብዙ ነገር ብዙ ነገር ተፈጥሯል እና ማስተዋል አልችልም ሊኖረኝ ይችላል ሰው ይዞልኝ ብሎ ገጠመኝ የለም ግን ማስተዋል ይችላል። ደቂቃ የረዘመ ስለሆነ እንግዲህ ውድ ተከታታዮቻችን እንወዳችኋለን እና ከብራችኋለን። እንግዲህ ላይክ እያደረጋችሁ ዛሬ ረዘም ታይልባችሁ ሼር እርግጠኛ ነኝ ብዙ ትምህርት ከዚህ ተወስዳላችሁ። በተለይ ከዚህ ይሄው እንኳን አግብተዋል ይሄው እንግዲህ አራት ነው የፈልጉት እንግዲህ ለጣጣ እና እንግዲህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ ውስጥ እንገናኝ። ሰላማችሁ ይብዛ። ተሰናበታችሁ ባይ ቻው ብለን